Hi, are you okay? How are you? Today we are going to learn about common greeting types and the responses. ዛሬ ሆን ብዬ ነው በእንግሊዘኛ የጀመርኩትና ምክንያቱም በእንግሊዘኛ እንዴት ሰላምታ እንደምንሰጣጥና ምላሻቸውን ነው ዛሬ በዚህ ቪዲዮ የምናየው። በእንግሊዘኛ የተለመዱ የሰላምታ አሰጣጥ አይነቶችና ምላሻቸውን በዚህ ቪዲዮ እናያለን። ተከታተሉኝ፣ በጣም ይጠቅማችኋል። ምክንያቱም በየቀኑ የምንጠቀማቸው ቃላቶች ስለሆኑ በደንብ ተከታተሉኝ። በቢጫ የተጻፈው የሚጠይቀው ሰውዬ ሲሆን ደግሞ ትንሽ ቀይ በሚመስለው የተጻፈው ደግሞ የሚመልሰውን ሰውዬ ምላሽ ነውና በከለር እንድትለዩኝ ብዬ ነው። ጉድ ሞርኒንግ፣ እንዴት አደር። ጉድ ሞርኒንግ ነው። ጉድ ሞርኒንግ ምላሹ ጉድ ሞርኒንግ ነው። እንዴት አደርሽ ሴቷ ከሆነች የምትመልሰው ጉድ ሞርኒንግ ጠዋት እንደሆነ ታውቃላችሁ። ጠዋት ስንነሳ ነው ጉድ ሞርኒንግ የምንለው። ጉድ አፍተርኑን እንደምን ዋለ። ጉድ አፍተርኑን ምላሹ አሁን ጉድ አፍተርኑን ነው። እንደምን ዋልሽ እሱ ደግሞ ከሰዓት ነው፣ ከከሰዓት ሲሆን ነው። ጉድ ኢቪኒንግ፣ ጉድ ኢቪኒንግ እንዴት አመሸ፣ እንዴት አመሸ ምላሹ ለዚህኛውም አሁን ጉድ ኢቪኒንግ ነው። እሱ ደግሞ ማታ ሲሆን ነው። ጉድ ሞርኒንግ ጠዋት፣ ጉድ አፍተርኑን ከሰዓት፣ ጉድ ኢቪኒንግ ደግሞ ማታ አመሻሽ ላይ ነውና how are you፣ how are you እንዴት ነህ፣ እንዴት ነህ። በዚህ ጊዜ just fine thank you and you ደህና ነኝ አመሰግናለሁ። አንተስ? just fine ደህና ነኝ thank you አመሰግናለሁ። and you አንተስ? how are you just fine thank you and you ደህና ነኝ አመሰግናለሁ። አንተስ? how are you doing፣ how are you doing እንዴት ይዘሃል፣ እንዴት ይዘሃል። I am fine thank you and you ደህና ነኝ አመሰግናለሁ። አንተስ? የራሳችሁን ከመለሳችሁ በኋላ በአንድ አረፍተ ነገር ያኛውንም ሰው የሱንም ደህንነት መጠየቅ ትችላላችሁ። how's life፣ how's life እችን በብዛት እንጠይቃታለን። ኑሮ እንዴት ነው? ኑሮ ውድነትም ስላለ ኑሮ እንዴት ነው? pretty well thanks and you አመሰግናለሁ በጣም ቆንጆ ነው። ያንተስ? pretty well thanks and you how's life treating you፣ how's life treating you ህይወት እንዴት ይዞሃል። how's life treating you ህይወት እንዴት ይዞሃል። I am doing fine how about you እየበረታው ነው። አንተስ እንዴት ነው? የራሳችሁን ከመለሳችሁ በኋላ የሌላውን ሰው ስጠይቁ I am doing fine how about you እየበረታው ነው። አንተስ እንዴት ነው? how's life treating you ብላችሁ ስትጠይቁ እንደዚህ መመለስ ትችላላችሁ። how's everything፣ how's everything ሁሉ ነገር እንዴት ነው። ምላሹ it's so nice በጣም አሪፍ ነው። it's so nice በጣም አሪፍ ነው። how's everything ሁሉ ነገር እንዴት ነው። it's so nice በጣም አሪፍ ነው። is everything okay፣ is everything okay ሁሉ ነገር ደህና፣ ሁሉ ነገር ደህና። ሁሉ ነገር ሰላም ከሆነ everything is okay ሁሉም ሰላም ነው፣ ሁሉም ሰላም ነው። በፈለጋችሁት መልክ መጠየቅ ትችላላችሁ ስለ ሁኔታዎቹ። ጓደኞቻችሁን ወይም ሰዎችንም ስታገኙ ከነዚህ መርጣችሁ how are things፣ how are things ነገሮች እንዴት ናቸው፣ ነገሮች እንዴት ናቸው። እዚህ ጋር ሁለት አይነት ምላሽ አለ። ጥሩ ከሆኑ it's not so bad ትላላችሁ። መጥፎ ከሆነ it's not so good ትላላችሁና ያን አይል አይከፋም።
ጥሩ ከሆነ ያን ያህል ደግሞ አይመችም ትላላችሁ። መጥፎ ከሆነ how is your health ጤንነቱን ስትጠይቁ ደግሞ how is your health ጤናዬ እንዴት ነው? how is your health ጤናዬ እንዴት ነው? it's so far so good እስካሁን ደህና ነው። it's so far so good እስካሁን ደህና ነው። እስካሁን ደህና ነው። it's so far good እስካሁን ደህና ነው። ስለዚህ በዚህ መልኩ ጤንነቱን መጠየቅ ትችላላችሁ። አመሰግናለሁ ስለተከታተላችሁኝ። በጣም ጠቃሚ ቪዲዮ ነው። ላይክ ሼር ማድረጋችሁን እንዳትረሱ። አዲስ የሆናችሁም ሳብስክራይብ ማድረጋችሁን እንዳትረሱ። ታንኪዩ በጣም በሌላ ቪዲዮ እንገናኛለን።